ሰጥ ሰብስክራይብ ለቦት ዩ ለቦት ዩ ይበቃላችሁ። ያስፈልገው ሀቁን ማስቆየት ማለት ነው። ያለ አግባብና አላህ ሱብሃነሁ ወተዓላ ባልፈቀደው እና ባልሰጠው ፍቃድ ስለዚህ አጅር አገኛለሁ ብሎ ወንጀል ነው የሚያገኘው ማለት ያሰው። በሸሪዓችን በየትም በኩል ረመዳን ወይ ደግሞ የዘካ ጊዜ ነው የሚል ህግጋት የለም። ወይም ደግሞ ዘካ በረመዳን ማውጣት ይወደዳል የሚል ናም ትሩፋት ያለ የሚገልጹ ሀዲሶች የሉ። ስለዚህ ሐፊዘኩም አላህ አዘግይቶ እስከ ረመዳን አቆይቶ ከሆነ ይከለከላል። ናም ከዚህ በማስከተል የምናወሳው ከረመዳን ጋር በተያያዘ ነገር የዘካ ገንዘቦች አይነቶች ነው። የዘካ ገንዘቦች አይነቶች እንዳወሳነው ወርቅ እና ብር ወይም ደግሞ እነሱን የሚተኩ የሆኑ ብሮች፣ የወረቀት ብሮች አሁን የሰው እጅ ላይ ሆነው ናም ጥቅም ላይ የሚውላሉት እነዚህ ናቸው። እንደዚሁም ደግሞ ወደ ግብርና ዓለም ያለ ሰው ደግሞ ናም ከጥሬዎች ከሚመረቱ ምርቶች በሚመረትበት ሰዓት ማውጣት ግድ ይለዋል። እንደዚሁም ደግሞ አትክልት ለሚተክሉ ሰዎች እንደ ተምርና እንደ ዘቢብ ወይን የሚዘሩ ሰዎች ከወይን ሳይሆን ከዘቢቡ እና ከተምሩ ማውጣት ዋጅብ ይሆንባቸዋል። ናም ስለዚህ እነዚህ ነገሮች የዘካ አይነቶች ናቸው የሚወጡባቸው። ከዚሁ እንደዚሁ በተመለከተ እዚህ ላይ የምናወሳው ምንድን ነው? ዑሩድ ትጃራ የሚለው ጉዳይ ነው። ዑሩድ ትጃራ የትጃራ ወይ ደግሞ ንግድ ዓለም ላይ ያሉት ሰዎች በንግድ ላይ የሚገዟቸው እና የሚሸጧቸው እቃዎች እነሱም ዘካ አለባቸው። እነዚህ እቃዎች ዘካ ይኖርባቸዋል። ምክንያቱም ገንዘብ ያዥ ናቸው፣ እንደዚሁም ደግሞ ተለዋዋጭ ናቸው። ናም እነዚህ ነገሮች ላይ ዘካ ማውጣት ግድ ይለዋል። ስለዚህ በአመቱ ያለው ሱቁ ውስጥ ያለው የሚሸጥ የሚለወጥ እቃ መተመን አለበት። ተምኖ በአጠቃላይ ካለው ንብረት ጋር በአጠቃላይ አጠቃሎ ነው ዘካ ማውጣት ያለበት። በቤቶች እና በመኪናዎች እንደዚሁም ደግሞ በመሳሰሉ የሚጠቃቀምባቸው እቃዎች ለመሸጥ እና ለመለወጥ ሳይሆን መጠቃቀሚያ የሆኑ እቃዎች መኪናዎችም ሆኑ ተሳቢ መኪናዎችም የሆኑ ወይ ቫኖችም የሆኑ የመሳሰሉ ነገሮች እነዚህ ዘካ የላቸውም። ምክንያቱም ለስራ የሚጠቀምባቸው ነገሮች ናቸው። እንደዚሁም ደግሞ ቤቶቻቸው ዘካ የለባቸውም። የቤት መሸጥና መለወጥ ላይ በዛ የተሰማራ ስራ የሚሰራ ካልሆነ በስተቀር ያ ነጋዴ ነው፣ እነዛ ቤቶች ዘካ ይኖርባቸዋል። ናም ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ለይሰ ሊረጁሊን ዓላ በይቲሂ ፊ በይቲሂ ወላ ፊ ፈረሲሂ ዘካቱን፣ አንድ ሰው በቤቱና በፈረሱ ላይ ዘካ የለበትም ብለዋል። ስለዚህ የፈረስ ቦታ የሚይዙት እንግዲህ በዘመናችን እናቃቸዋለን ማለት ነው። እና እነዚህ ጠቅለል ባለ መልኩ ዘካን የሚመለከቱ መሳኢሎች ናቸው። በተለይ ከወንድምና እህቶች ጥያቄዎች ሊመነጩ ይችላሉ። እንሻአላሁ ተዓላ ጥያቄዎቻችሁን እንጠብቅ። جزاكم الله خير سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك بارك الله فيك شيخنا ان شاء الله ወንድምናቶች እጅ ሃንድ ሬዝ ምን ሳይናለ እሱ ምልክት አውታችሁ ወረፋት ይዛላችሁ
እኔ ማይክ በስልክ ስላገናኙ የመጀመሪያውን እድል ራሴ ወስጄ የሚነሱ ጥያቄዎች ስላሉ እነሱን አቀርብና እንሻላ እንቀጥላለን ማለት ነው። ሸክ መሐመድ፣ ሁለት ነገሮች ብዙ ጊዜ በድግግሞሽ የሚነሱ ነገሮች ናቸው ከዘካ ጋር ተገናኝቶ። አንደኛው ሰይፍ ድምጽ ብዙ አይሰማም፣ በጣም ሎ ነው። እየተሰማው አይደለም? አሁን ተሰማል። ሌሎቹ ይሰማል? ይሰማል። አሁን ኦኬ። ከዚህ ከጌጣጌጥ ጋር ማለት ከወርቅ እና እንደዚህ መሰል ከጌጥ ነገሮች ጋር ብዙ ጊዜ ልጆች ራሳቸውም ይግዙት በስጦታም ይሰጣቸው፣ አንዳንድ ዑለማዎች ከጌጥ ላይ ያው ዘካ የለም የሚል ነገር አለ፣ ስለዚህ በሌላ እንትን ደግሞ ነው ከሱም ቢሆን ዘካ ማውጣት አለባቸው የሚባል ነገር አለ ብለው በድግግሞሽ የሚያነሱት ነገር አለ። እና አንድ ሰው በእንዲህ አይነት ጉዳይ ላይ ኺላፍ ያለው ጉዳይ እንኳን ቢሆን ራሱን ከኺላፍ ነፃ ማድረጉ አይሻልም ወይ? የትኛው ነው አድቫይዝ የሚደረገው? አንደኛው እሱ ነው። ሁለተኛው ሰዎች እቁብ ይኖራቸዋል እና እቁቡን እንደሚያገኙ ያው አደንድ ወይም መጨረሻ ላይ የሚወስድ ሰው ነው ወይም ከመጨረሻ በፊት፣ ግን ዞሮ ዞሮ ያው የእሱ ገንዘብ ነው፣ የሚጥለው ገንዘብ ነው፣ ያገኘዋል። ግን የዘካው ጊዜ አመቱ ዞሮ በመጣ ጊዜ ገና እቁቡ አልወጣም። ስለዚህ ማግኘቱን እርግጠኛ ከሆነ እና ያ ነገር አመት ያለፈው እቁብ ከሆነ ወር ከአመት በላይ የሆነ እቁብ ከሆነ ከዛ ነገር ላይ ቀድሞ ዘካውን ማውጣት አለበት ወይንስ አመቱን ቢኖር አመቱን እስኪያልፍ ጠብቆ ያ እቁቡ እጁ ላይ ሲገባ ነው ዘካውን ማውጣት ያለበት? እነዚህን ሁለት ነገሮች እንሻላ ሄድባቸው እና እጅ ያውጡ ወንድምናቶች፣ ትቀጥላላችሁ። ወንድም ሀዲ እጁ ይታየኛል። ከነዚህ መልሶች በኋላ እንቀጥላለን። እጃችሁን ምልክት አድርጉ። ማይክ ግን ፍጹም መያዝ የማትችሉ ሰዎች ካላችሁ ቴክስት ማድረግ ትችላላችሁ። ባረከላሁ ፊኩም። ተፈደል ሸክ ነው። ብስሚላህ አርረህማን አርረሂም። አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመን ዋላ አማ በዕድ። ነዓም፣ የጌጣጌጥ ነዓም፣ ወርቅና የመሳሰሉ ነገሮች አስመልክቶ ነዓም፣ እዚህ ላይ ትክክለኛው መዛሀብ መስጠት እና ማውጣት እንዳለበት ነው። አንድ ሰው ግን አንድ ሰው ስሜቱ ሳይከተል መረጃዎች የማየት አቅም ኑሮት ነዓም፣ እነዛ ዋጅብ አይደለም የሚሉ ዑለማዎች የሚሰጡትን ጀስቲፊኬሽን የሚረዳ ከሆነና ያንን ማርኮት ከሆነ መረጃውን እና አላወጣም ቢል ወንጀለኛ አይሆንም ያ ሰው። ግን ምንድነው እዚህ ላይ ሸርጥ መደረግ ያለበት? ስሜት አለመከተል ነው። ነፍስ ወዳድ አለመሆን፣ ላለማውጣት ስስታም አለመሆን እና ለመረጃ ተገዝቶ ከሆነ ነዓም አላህ ስብሐነሁ ወተዓላ ይወስዶ ያቅለታል። ባያወጣ አይወጅብ ነዓም ወንጀለኛ የሆነ ምክንያቱም የዑለማዎች ፈትዋ ይዟል። ነገር ግን ስሜት የሚከተል ከሆነ ላለማውጣት ጥረት በሆነ ጉዳዩ ግን ያው ሂሳቡ ከአላህ ጋር ብቻ ነው የሚሆነው። እና አንዳንድ ሰዎች ፈትዋ ይጠይቃሉ፣ ግን የሚፈልጉት ግን እነሱ የሚፈልጉት መልስ እንዲሰጣቸው ነው እንጂ ሸሪዓው በተግባር ለማድረግ ነይተው አይደለም። ብዙ ወንድሞች እና እህቶች የሚስተዋሉ ሁኔታቸው ማለት ነው። እና ይሄ አግባብ አይደለም። ስለዚህ ነዓም አንድ ሙስሊም አንድ ሙእሚን ይሄ የዲን ጉዳይ ሲሆን እንደዚሁ በቀልድ የሚታለፍ ነገር አይደለም። አላህ ሱብሓነሁ ወተዓላ ያየናል፣ ይሰማናል የሚለው ነገር ማስታወስ አለብን ማለት ነው። ስለዚህ አሁን እንዳልነው የዛ ሰው ከመረጃ አንጻር ምን ያክል ተረድቶ ነው ይሄ ነገር ዋጅብ አይሆንብኝም እስከ ማለት የደረሰው የሚለው ነገር ራሱ መጠየቅ አለበት ማለት ነው። በእርግጥ ተረድቶ ከሆነና ነፍስያ ተከትሎ ካልሆነ አይወጅብበትም። ሁለተኛው ጥያቄ አስመልክቶ እቁብ ነው። ያ የእቁብ ገንዘብ ኒሳብ ደርሶ ኒሳቡ ቅድም እንዳወሰነው ነው
زكاة واجب نهون بتبر نعم بذات كل كدرسوا على عامد كدرسوا جولاي بايقام يوجب بتال مكنياتهم يا جنزب يا راسه نو بندى مدر عبد روت عند تكملت اللت سلوانة بفلقوا بزي ويدا موغا من رب الساف سلمي متعلت نعم زكاة موضع بذات جنزب واجب نبت نعم بارك الله فيك وندم هادي مجمرة أنتنا كالتلس هادي كتب السلام عليكم ورحمة الله وبركاته وعليكم السلام شيخ أنا صوت تياكي شيخ لك محمد يسمى الميارة تياكي عالتسمعني يسمى لعوي شاكي ايه نظر انت لاود سبيكر مكفت على بنيان انت اندمون دي سامة هايشي كات قوين كات اللي هادي مرحبا سوست ياكالنج ولتو ينينو عندو ياندو اندماش اندو ولو تايك دن يتبينو ينيت اياكي زكا لما يساق دسو يبك على تلوي لما يساق سو مستاس ولتن يو دمو لاشياج تبلو يتسرو بيت ለሽያጭ ተብሎ የተሰራ ቤት እዛ ላይ ዘካ ቤቱ ገና አላለቀም ግን እዛ ላይ ዘካ ይወጣበታል። ሶስተኛው ጥያቄ አንድ ወንድማችን ደሞ እንድጠይቅለት የጠየቀኝ ዘካ ለተቸገረ ክርስቲያን መስጠቱ ይበቃል ወይ? ምን ይበቃል እንዴ? ሸክ መሐመድ ገብታ? ጥያቄው ምንድን ነው? ኦኬ Yes. Yeah. Yeah. Hadi sosteñaw tiyaqe mindinno please? Sosteñaw tiyaqe zaka letechegere Christian Koyin. Baka. Oh my god. Isamala undemu chisamala sti shama markata. Isamali sam. Aw isamal. السلام عليكم سيف وعليكم السلام يو اوكي ايسام شيخ محمد وطاند هلا ايسام محمد ارا من زيرو نو كنجي من زيرو نو شيخ ايسام مو يسلكو هيك تسطو نو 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 زيرو اندغنا جمر بالو شيخ محمد بليز اهو ني سيسماچو على استي عند ملك اهو اهو متوا محمد اسكي تناغا نعم ايسام لا روق نو نجي نو تو بعد غير روق نو ستيل الله مستعان مسي شيخ محمد السلام عليكم ورحمه الله كنش قرب بيه كزي بلا منين لا ارد سبنت لا ادرك يوالله بهيت ما ارد قدم طرو نبر يتسمعي نبره اكو والله انكري تياكي سيتيق اهو اسو هيسمعم سلك لا يسلاله سبيكر لا يسارغو است يالون سو مسمعت عالچاله اوكي شيخ محمد اندغنا ادغملاچو انتو يسرع استاذ سيف አንተ ጥያቄውን ብደግሞ ይሻላል አንተ ናጥፍ ተስፋ ይቆም
ኦኬ እስቲ ሎ አድርግ ስፒከር በስልክ ሞክሮ ነበር ሁለት ሶስት ጊዜ አልቻለም መግባት አልቻለም በቃ ኔትወርክ ያው ግን አንተ ጥያቄውን ብትደግምለት ይሻላል እሺ ጥያቄውን ተረድቷቸዋል አሁን እሱ ድምጽ ዘምቶ ሶስቱን የሚያድን ጥያቄ ተረድቷል ለካፊር ዘካ መስጠት ይሆናል ወይ የሚሰራ ቤት ላይና አንደኛው ምን ነበር አዲ ምን ነበር አንደኛው ሶስተኛው ጥያቄ ለካ ቆየኝ ሸማም ለካፊር ዘካ መስጠት ይበቃል ወይ ያላለቀ ቤትና ሀዲ ምንድነው ሶስተኛው ጥያቄ እሱ ጋር ጥያቄ እንደሱ ነው አንድ ለካፊር መስጠት ይበቃል ወይ አንድ ያልተሰራ ቤት አንዱ ለማይሰግድ ሰው ነው ያለው ለማይሰግድ ሰው ባረከላሁ ፊክ ለማይሰግድ ሰው ዘካ መስጠት ይበቃል ወይ አሁን ይሰማችኋል የሸክ መሐመድ ያ ድምጹ ራቅ ብሏል ይሰማል ኦኬ እሺ እንደዚህ ሲሆን ሸክ መሐመድ አሁን አውራ አሁን ጭራሽ አይሰማም ያ አላህ ይመስገን ታፍታ አንተ ነው ለኔ ይሰማኛል ግን አሁን ይሰማል እስቲ ሄድ ሸክ መሐመድ ሰላም አለይኩም ወራህመቱላሂ ወበረካቱ አሁን ሲሰማችኋል? አዎ ይሰማል። አዎ ይሰማል ይሰማል። ትራይ ፕሊስ ሳይሰማ ሲቀር ምልክት ስጡኝ ዝም ብሎ እንዳወራሱ ወይ ሲንትን ሲል ተወደል ሸክና አሁን ይሰማል ይላሉ። ነعم ለተሸገረ ካፊር ሰው ዘካ ይሰጥም ብለናል። እና ቤተሰብ ከሆነ ለራዳው ከፈለገ ከራሱ ሰደቃ ሊሰጠው ይችላል። ዘካ ግን ለካዲ አይሆንም። የመጀመሪያ ጥያቄ ያውቁም የመጀመሪያ ጥያቄ ምን ነበር? ሶላት የማይሰግድ ሰው ወደ ዲኔ መለሳን ተብሎ ተስፋ የሚደረግበት ከሆነ መስጠት ይቻላል። ተስፋ የማይደረግበት ከሆነ ግን አለ መስጠት ይመረጣል። ተወስተኛው ጥያቄ አስመልክቶ ቤት ለመሸጥ የተገነባ ቤት ዘካ አለበት ወይ ላላችሁት ናም ዘካ ይኖርበታል። ምክንያቱም ናም የንግድ ቤት ስለሆነ ዘካ ይኖርበታል። ሸህ ቤቱ ያላለቀ ቢሆንም ገና በመሰራት ላይ ያለ ቤቱ ያላለቀ ቢሆንም እየተሰራ ያለ ቤት ቢሆንም ወይ ያለ ነው። አዎ ቤቱ ባልቅም ለንግድ ከሆነ አዎ ምክንያቱም ገንዘብ ይዟል። ዞሮ ዞሮ ገንዘብ ስለያዘ አዎ ክሊር ነው። አዲ አዲ ተመልሶላል? አዎ ኡስታዝ ተመልሶላል። ኦኬ ኢንሻአላህ አህመድ ረዲ ይትፈደል። እንግዲህ እኔ ጥያቄዎቹን መድገም ሊያስፈልገኝ ይችላል ምክንያቱም ዳይሬክትሊ ሸክ መሐመድ ኔትወርኩ እየሰራ ስላልሆነ መግባትም አልቻለም። ቴክኒካል እንትኑ ደግሞ ሰፖርት ያደርገን አይደለም። ስለዚህ ጥያቄዎቹን የማይሰማ ከሆነ እኔ ደግማቸዋለሁ። አህመድ ተፈደ ኦኬ አህመድ ከሌለ ጀሚል ኢስማኤል ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ። አው ኢስማኤል ማሻአላ የኔ ጥያቄ መጨረሻ አካባቢ በተናገረው ሐዲስ አንድ ለምሳሌ ቤት ወይም መኪና ሽጦት ያን መኪና እስከሚገዛ ድረስ አመት ቆይ እስከሚቆይ ድረስ ብሩ በእጁ ካለ ለምሳሌ መኪናውን ወይም ደግሞ ቤቱን ለመግዛት እርግጠኛ ነው ያ የሚጠቀምበት መኪና ወይም የሚኖርበት ቤት ማለት ነው። እሱን እስከሚገዛ አመት ከሞላ ያ ገንዘብ ዘካ ይወጅበታል ወይ? ኦኬ እሺ ጥያቄ ጀዛከላሁ ኸይር ያክ ኢንሻአላህ። ሸክ መሐመድ ወንድማችን ጀሚል የሚለው ከገባህ እና ከሰራል ለምልክት ስጠኝ ስልኩን እንዳቆም አሽ ሲገስፋራ ነግራለሁ። ኦኬ ጀሚል ምንድነው ያለ ያለው? አንድ ሰው ለምሳሌ መኪናም ይኖረዋል ወይ ቤትም መገልገያ የሆነ ነገር ያንን ነገር ሽጦት ለመግዛት ባለበት ጊዜ አንድ አመት ቢደርስና በዛ በአንድ አመት ውስጥ ዘካ ከመጣ እሱ ሊያውለው ፕላኑም ለመሰረታዊ ለሆኑ ነገሮች ዘካ ግዴታ ለማይወጣባቸው ለሆኑ ነገሮች ለምሳሌ ቀደም እንደተከስካቸው ወደመጨረሻ አካባቢ ለመኪና ለትራንስፖርት ለስራ የሚሆነው ነገር ሊገዛ ግን እጁ ላይ ይዞት አመት መጣ ያን ነገር ሳይገዛ ከዛ ላይ ዘካ ማውጣት አለበት ወይ ነው?
نعم ከማውጣት አለበት ከዛ ምክንያቱም ድረጋው በጃለ ና ማውጣቱ ዋጅብ ሆነበት አገኘኛ ብር ላይ ተሰምቷችኋል አይደል ወንድሞች እየተሰማችሁ ነው አይሰማም አይ ተሰምቷል ምን መፍጠር እንደምችል አላውቅም ስፒከሩ መጨረሻ ነው ያለው ይሰማል ኦኬ መልሱ ምንድነው ያለው መልሱ ዞሮ ዞሮ ማውጣት አለበት ምክንያቱም ገንዘብ ወጀ ላይ ስካለ ድረስ ገንዘብ ነውና ማውጣት አለበት ነው ዘካው ነጃ ተፈደል አማግባት ይችላል አመድ አመድ ተፈደል ቀደም እንትምለን ማለት ያ አሰላሙ አለይኩም ወራህመቱላሂ ወበረካቱ this is interesting and ምንድነው የኔ ጥያቄ ምናልባት ትንሽ ጨረፍ ጨረፍ አድርጎ እየመለሰ ነበር መጨረሻው ላይ የኔ ጥያቄ ምንድነው የምንጠቀምባቸው ማቃዎች ያሉ ለምሳሌ ብስክሌቶችን አንድ ሳይሆን ሁለት ብስክሌቶች ኖር ይችላል ብስክሌቶች እዚህ ውድ ናቸው እዚህ ያቀር ሞተር ብስክሌቶች ሞተር ብስክሌት ደግሞ አንድም ሁለትም ሊኖር ይችላል መኪናዎች የምንጠቀምባቸው ደግሞ ሁለት ሶስት መኪናም ሊኖር ይችላል እና በገጠርም ደግሞ በቅሎ በቅሎዎች አንድ በቅሎ ሳይሆን ሁለት ሶስት በቅሎ ሊኖር ይችላል ሁሉንም እየተጠቀምኩበት ነው ያለው ፈረሶችን እና ትንታን እንዲሰጥበትና ምናልባት ደግሞ አንድ ምናልባት ለአሁኑ ዘመን ያን ያህል እንትን ባይልም በድሮ ጊዜ ለባሮች በባሮች ላይ ይወጣል እሺ አሁን አርገኛው ይሰማል ሁሉም ሲል የት ሆነ አርገሽክ ማለት እንትን ላይ አህመድ ቆይ ሰምቻለሁ በደንብ እሱ ራሱ መግባት ይችላል መሰለኝና ቼክ አድርግልኝ ያለው ገብቷል ይታያችኋል ነው ማይክ አልያዝክም ሸክማም ሸክማም ማይክ አለ ኦኬ አሁን መጣ ይሰማችኋል ሸክማም አዎ ተሰምቶናል ኦኬ አህመድ ከተል ጥያቄዎች ኦኬ ሰላም አለይኩም ሻያችን አህለን ሰህለን ኦሬዲ ኤክስፕሌን ያደረጉ ነበር የተወሰኑ ፓርቶችን ገብተውኛል ግን በሪል ላይፍ ላይ በኖርማል በምንኖረው ኑሮ ላይ ብስክሌቶች ይኖሩናል አንድ ሳይሆን ሁለት ብስክሌቶች እዚያ ሀገር ብስክሌቶች ውድ ናቸው ሞተር ብስክሌቶችም ይኖሩናል ሁለት ሞተር ብስክሌት ሊኖረን ይችላል እና መኪናዎችም ደግሞ ሁለት ሶስት መኪናዎች ሊኖሩን ይችላል እና በሶስቱ በመኪናዎች እንጠቀምባቸዋለን በሁለቱ ሞተር ብስክሌቶች እና በሁለቱ ብስክሌቶች እንጠቀምባቸዋለን አግራችን ላይ ደግሞ በቅሎዎች አሉ በቅሎ ብቻ ሳይሆን ፈረሶችም አሉ ፈረስ ብቻ ሳይሆን እና በነዚህ ላይ ዘካው ያለው ሁኔታ ተንታኔ እንዴት ሊሆን ይችላል ነው ሌላው ደግሞ ባለፈው ዘመን ምናልባት ለኛ አፕዴት እንተካው ነው ባሮች ላይ ዘካ ይወጣ ነበር ወይ ነው እሱ ነው ጥያቄ ጀዛኩም الله خير شيخ محمد مايكين اطفتهوال ሸክ መሐመድ ኦኬ ሌሎቻችሁ ይሰማችኋል ይሰማላ እንደማን ይሰማል ኦኬ እሱ እሱ ችግር ነው ማለት ነው ኦኬ በስልክ እንከተል አይ ቲንክ እሱ ነው የሚያወጣ السلام عليكم وعليكم السلام ورحمه الله وبركاته اي ثينك هي سرار لنا اوكي يا احمد انت ياكيو تشمتوا ايوه
አልሰማሁትም። ኦኬ አህመድ የሚለው አህመድ እንግዲህ አንተን ጥያቄ ነው ሪፍሬዝ አደርጋለሁ። ከአንድ በላይ መገልገያ ያለው መኪናም ይሁን ወደጠራ አካባቢ በቅሎችም ፈረሶችም ይሁኑ እነዚህ ነገሮች ላይ ከአንድ በላይ ከሆኑ ዘካ አለበት ወይ? እንዲሁም ደግሞ በጥንት ጊዜ የባሪያ ስርዓት በነበረ ጊዜ ባሪያዎች የነበሯቸው ሰዎች እንደ ንብረት ይታዩ ስለነበረ ዘካ ግዴታ ይሆንባቸዋል ወይ? እነሱ ላይ ዘካ ያወጡ ነበር ወይ? ያመድን ጥያቄ ሰላም እየሰሙ መሆኑን ቼክ ላይ ወንድምናቶች ሼክ መሐመድን መስማታችሁ ምልክት ስጡኝ ባካችሁ። ይሰማል። ሰላም ይሰማል። ሰላም الرحمن الرحيم السلام عليكم ورحمه الله ተሰምቷል? ይሰማል ይሰማል ይሰማል። ነአም አንድ ሰው ከአንድ በላይ መኪና ካለው መጠቃቀሚያ ቅድም እንዳልነው አንድ ሰው ነጋዴ ከሆነ ቫሎች ይኖሩታል፣ ሎሪዎች ይኖሩታል፣ እቃ ማመላለሻዎች እና እነዚህ ላይ ዘካ የለባቸው ምክንያቱም መጠቃቀሚያዎቹ ስለሆኑ። ስለዚህ ከአንድ በላይ መኪና ካለው የንግድ መኪና እስካልሆነ ድረስ መጠቃቀሚያ ቤት እስከሆነ ድረስ ዘካ የለበትም። እንደዚሁም ደግሞ በባሪያዎችም በድሮ ጊዜ ዘካ አልነበረም፣ ባሪያ ላይ ዘካ የለም። መርሃባ። ስለዚህ ሞተርም ምናምን ብሏል፣ ያ ሁሉ በዛው ቂያስ ነው የሚደረገው ማለት ነው። አዎ የቤት መጠቃቀሚያ እቃዎች እስከሆኑ ድረስ እና ዘካ የለባቸው። መርሃባ። ነጃ ትፈደል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ሁለት ጥያቄ ነው ያለኝ። የመጀመሪያው አንድ ሰው ገንዘብ ኖሮት ብር ነው ጥሬ ብር ነው ለዘካ አውጥቶበታል ከዚህ ቀደም ማለት ነው እና ድጋሚ ገንዘቡ ሳይጎድል ወይ ደግሞ ሳይጨምር እንዳለ ሌላ አመት ደረሰ በዚህ ላይ እንዴት ነው ገንዘቡ ዘካ ማውጣት ያስፈልጋል ወይ? ይሄ የመጀመሪያው ነው። ሁለተኛው የሚከራይ ቤት ካለው ሰው የቤት ኪራዩን ሁል ጊዜ ወጪ የሚያደርገው ከሆነ ለሌላ ለተለያየ ነገር ወጪ የሚያደርገው ከሆነ በቤቱ ላይ ግምት ተወስዶ ነው መክፈል ያለበት ወይስ መክፈል የለበትም? ይሄን ሼክ መሐመድ ወንድማችን የሚጠይቀው ምንድን ነው? ገንዘብ አለ፣ ያ ገንዘብ ዘካ ወጥቶበታል። ሰማው ገንዘቡ ሳይጨምርም ሳይቀንስም ሌላ አንድ አመት ዞሮ መጣ። ሌላ አንድ አመት ዞሮ ከመጣ በድጋሚ ከዛው ገንዘብ ላይ ዘካ ማውጣት ይተበቅበታል ወይ ነው ጥያቄዎቻችሁን። ሳነሳ ከስተት ካለ ማይክ ወስዳችሁን ጭምባሉ። ሁለተኛው ጥያቄ አንድ ሰው የሚያከራየው ቤት ይኖረዋል፣ ከክራይ የሚያገኘው ገንዘብ አለ። ያን ከክራይ የሚያገኘውን ገንዘብ ለተለያየ ወጪዎቹ ያደርጋል። ስለዚህ ቤቱን አስገምቶ ከቤቱ ነው ዘካ የሚያወጣ ወይስ ምንድነው ማድረግ ያለበት? ትክክል ነው ነጃ? ትክክል ነው ታይፋ። ኦኬ ፈደል ሸክና። አሰላሙ አለይኩም። ይሰማል? ይሰማል። ወአለይኩም ሰላም። ይሰማል ሸክና። ናም የመጀመሪያው ጥያቄ አስመልክቶ ናም ዘካ ተወጥቶበት በዚህ አመት እስከሚመጣው አመት ካልቀነሰ ከኒሳብ ንሳቡ ቅድም እንዳወሳነው ከአላህ ስብሐነሁ ወተዓላ የዘካ ብር ምን ያክል ሲደርስ ነው ዘካ የሚወጅብበት የሚለው ቀድር ካልቀነሰ በዘካ እንደዛው ከሆነ ናም አሁንም ይወጅብበታል በየአመቱ ናም። ሁለተኛው ጥያቄ አስመልክቶ የሚያከራያቸው ቤቶች ካሉ ዘካ የለባቸውም ቤቶቹ፣ ግን በሚቀበለው ገንዘብ ከኪራይ የሚቀበለው ገንዘብ የዘካ ብር ያክል ከደረሰና አመት ከሞላው ናም ያ ብሩ ላይ ነው ዘካ የሚኖርበት ማለት ነው። ናም ብሩ ተሰብስቦ የተሰበሰበው ብር የዘካ ቀድር ደርሶ አመት ከሞላው ዘካ ይወጅብበታል፣ በቤቱ ላይ ዘካ የለም። መርሃባ ቤታችን ሀያት። ሰላም አለይኩም። የኔ ጥያቄ የሚሆነው ከሰው ላይ ብድር ወስጄ ገንዘቡ
አንድ አመት ሆኗል ስቲል ግን አልነካሁትም በዛ ገንዘብ ዘካ ማውጣት አለብኝ እታችን ሀያት ሸክ ማመድ ከሰው ገንዘብ ተበድሬ ነበር የተበደርኩት ገንዘብ አንድ አመት ሞልቶታል ያው ላሰብኩት ነገር እስካሁን አልተጠቀምኩበትም ስለዚህ ሂሳብ ከሞላና አመት ሀውል ከሆነ ዘከሱ ላይ ተበድር ገንዘብ ላይ ዘካ ማውጣት ይጠበቅብኛል ወይ ነው የብድር ገንዘብ ዋጅብ የሚሆነው ባለቤትየው ላይ ነው ያ አበዳሪ ሸክ ማመን ናም ዘካ የብድር ገንዘብ ንወጅበው አበዳሪው ላይ ነው አበዳሪው ላይ ወጅባል مرحبا ايش اكرام السلام عليكم وعليكم السلام ورحمه الله وبركاته ትላንትን አቀጠየቁት ጥያቄ ጋር ተያዘ ነው ለልጆች አሁን ትላንትን አስጠይቅ ስለ ተቀማጭ ልጆችን ብር ማለት ነው ስለዘካ ፓረንቶቻቸው መከፈል አለባቸው ብሎ ነበር የመለሱልኝ አስተዋልና ይሄ ፓረንቶቹ የሚከፍሉት ያንን ከዛ ብር ላይ ዘካ ምን አወጣው ልጆቹ ለአቅመ አዳም ከደረሱ ወዲያ ነው ከዛ በኋላ ያለው ነው እንትን ስለሚሆንባቸው ማለት ነው ፈርድስ ለሚሆንባቸው ከአቅመ አዳም ከደረሱ ወዲያ ነው የምናወጣው ብሩን ወይም ለአቅመ አዳም ባይደርሱም ሴቭስ ከተደረገላቸው ድረስ ብሩ ከዛ ላይ ዘካ ይወጣል ወይ ነው አንዴ ዘካ የሚወጣው ከእንትንም ባይሉ ለአቅመ አዳም ባይደርሱም ነው ወይ ነው አንደኛ ጥያቄ ሁለተኛው ጥያቄ ደግሞ አሁን ዘካ በማንኛውም ሰዓት መጣት ይችላልላችሁ ብሏል ኡስታዝ ይሁን የምታወጣው ብር በሴቪንግ የተቀመጠው ብርህን ታቀዋለህ የምታወጣው የምታወጣው ብር የታወቀ ነው እና አንተ በመሃል ለሆነ ለሚስኪን ለምናምን በየጊዜው ስትልክ ብር ለሰው ስትሰጥ ማለት ነው ከዛ ከዘካው ብለህ እየተመስጠት ይችላል ወይስ የተወሰነ ጊዜ ተጠብቀህ ነው ከዛ አንድ ላይ አውጣለበት ወይስ በተወሰነ ጊዜ በምትልከው ከዛ ከዘካ ብር ላይ እንደላክ ያረክ ማሰጥ ይችላል አለይኩም ሰላም ወራህመቱላሂ ወበረካቱ ሸክ ማህመድ ታችን የጠየቀች ያለችው ምትናንትናም ከዚህ ከልጆች ሴቪንግ ጋር በተገናኘ በአካውንቶች ውስጥ ልጆች መንግስት የሚሰጣቸው ገንዘብ 18 እስኪሆን ድረስ ሴቭ ይደረጋል ያንን ገንዘብ ወላጆች ያውጡ የሚባል ነገር ትናንት ተነግሮ ስለነበረ አንደኛው የልጆቹ ገንዘብ ዘካ ግዴታ የሚሆንበት ልጆቹ ለአቅመ አዳም ሲደርሱ ነው ወይንስ ገንዘቡ ሀውልስ ከመለ የዘካ ሸርጦች እስከ ተገኙበት ድረስ ገንዘቡ መውጣት አለበት ወይ የሚል ነው ሁለተኛው የዘካን ገንዘብ በተለያየ ጊዜ ቆራርጦ ለተለያየ ችግርተኛ ወይንም ያው ለሚዘካ ለሚገባው ሰው መስጠት ይቻላል ወይስ ዱፋ ዋህዳ ነው በአንድ ጊዜ የዘካ ገንዘብ ተብሎ በአመቱ ካልኩሌት ተደርጎ ወጥቶ በአንድ እንትን ነው መስጠት ያለበት ወይንስ እየቆራረጥን አመቱ ሙሉ ባለንት ለተለያየ ሰው ልንሰጥ እንችላለን ወይ? ተወደል ሸክ ማም ሰላም አለይኩም ወራህመቱላሂ ወበረካቱ የልጆች ሴቪንግ ገንዘብ አስመልክቶ በመለከት መልኩ ወላጆች ላይ ብሩ በእጃቸው ካለ ነው የሚወጅባቸው መስጠቱ እንጂ ወላጆች ከብራቸው ለልጆቻቸው ዘካ ማውጣት አይወጅባቸውም ያቶም ያ ብር የነሱ ብር አይደለም የልጆቹ ብር ነው የሚወጅበው የልጆቹ ብር ላይ ነው ስለዚህ ያ ብር በእጃቸው ከሌለ ያ ብር በእጃቸው ከሌለ በእጃቸው ሲገባ የልጆቹ ብር ካልኩሌት አድርገው በጊዜው ማውጣት ይችላሉ ናም አሁን ያሉት ደግሞ እንደዚሁ በየአመቱ በአመት የሚሰጠው ዱፋ ዋህዳ ይቻላል ወይስ ለተባለው ብሩ ብዙ ከሆነ ያ የሚወጣው ብር አንዳንድ ሰዎች በብዛት ሀብታሞች የሆኑ ብዙ ብር ሊያወጡ ይችላሉ ስለዚህ እነዚህ ሰዎች አመት ሙሉ ሳይሆን እየከፋፈሉ ቢሆን ግን በአንድ ወር ውስጥ ባለው ገደብ እየከፋፈሉ የተወሰነው ለአንዳንድ ጂሃቶች ለአንዳንድ አቅጣጫዎች የተወሰነው ደግሞ ከፋፍለው ቢሰጡ በአሉ
አጭር ጊዜያት ውስጥ ምንም ችግር የለም። ግን እስከ አመት ሙሉ እየከፋፈሉ ግን አያስፈልግም። ምክንያቱም ያ ብር በአንድ ጊዜ ማከፋፈል ይቻላል ለሚያስፈልጋቸው አካላት። በአንድ ጊዜና በአንድ ወር ውስጥ ማከፋፈል እስከተቻለ ድረስ አመት ሙሉ መቆየት የለበትም እጁ ላይ ና። ምክንያቱም ያ ብር እስካልሰጠ ድረስ እሱ ላይ የወልቅያማ የሚጠየቅበት ነገር ነው፣ እንደ እዳ ነው። አላህ ስብሐነ ወተዓላ ወንጀሎች ሁሉ ይምራል ከሽርክና ከሰዎች ሀቅ ውጭ። የሰዎች ሀቅ የወልቅያማ ያ ሰው ይጠየቅበታል። ሽርክም አላህ ስብሐነ ወተዓላ ይምረው። ነዓም የሰዎች ሀቅም የወልቅያማ ሀቃቸው ይጠይቃሉ የወልቅያማ። ከዛ ሰው የሚከፍለው ደግሞ ከመልካም ስራው ይሆናል። ስለዚህ አንድ ሰው ዒባዳ ዋጅብ ከሆነበት በጊዜው ቶሎ ብሎ ማውጣት ግድ የሚሆንበት አመት ሙሉ ማጓተት ነዓም አይጠበቅበት። ይህ 18 አመት የሚለው ነገር ከዘካ ሸርጥ ነው ወይ? ልጆቹ ባሊግ መሆናቸው ዘካ ገንዘቡ ነው? ቀደም ሲል ብለናል የአንድ ሙስሊም ዘካ ሊያወጣ መስፈርት ቢሆነው ሙስሊም መሆኑ ብቻ ነው። እድሜና ነዓም ጤናም የአእምሮ ትክክለኛ መሆን አለመሆኑ ሁሉ ለዚህ ሸርጥ የለ ሸርጥ አይደለም በዘካ ላይ ብለናል። ስለዚህ አንድ ልጅ ወላጁ ሞቶ ለምሳሌ ቢወርስ ለምን ገና አሁን የተወለደ አይሆንም? ከገንዘቡ ዘካ አለበት። ስለዚህ የዘካ እድሜ ገደብ የለውም። ምክንያቱም ግዴታ የገንዘቡ ሀቅ ስለሆነ። ግልጽ ሆነ። እህታችን መርያም ትፈደኝ። መርያም አይፓድ ኦኬ። ከሌለች ሲሃም ሰላም አለይኩም መርያም ብለሃል። እሺ ጀዛ ከታህል እኔ ጥያቄ ያለኝ ጥያቄ ያው በዘካ ነውና፣ ዘካ ለቤተሰብ ውስጥ አንድ ሰው ከቤተሰብ ውስጥ የሚፈቀድለት ሰው ካለ ያው ለዛ ሰው መስጠት ይችላሉ ወይ ነው? እንደገና ደግሞ ያው ያ ሰው ሀገር ቤት ሆኖ ከዚህ ለዛ ሰው የሚፈቀድ ከሆነ እኔ የኔንም የልጆችንም አድርጌ ለዛ ሰው ለቤተሰብ የሚፈቀድለት ሰው መላክ እችላለሁ የሚል ጥያቄ ነው። ዛኪላ ሸክ መሐመድ እህታችን እየጠየቀች ያለችው ዘካ ለቤተሰብ መስጠት ይቻላል ወይ? የትኛው የቤተሰብ አባል ነው ዘካ ሊሰጠው የሚችለው? እኔ እዚህ ነዋሪ ሆኜ የኔንም የልጆቼንም እዛ ላለ ዘካ ሊሰጠው ለሚገባ ቤተሰብ መላክ ይቻላል ወይ? ስለዚህ የትኛው የቤተሰብ አባል ነው ደግሞ ዘካ ሊሰጠው የሚችለው የሚል ነው። ተፈጠን ናም ሰላም አለይኩም ሰማል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ካልተሰማ ምልክት ይሰጡኛል ብዬ ተስፋ አደርጋለሁ። ናም ብስምላህ ረሕማን ረሒም አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ከቤተሰብ አባል ዘካ መስጠት የማይፈቀድላቸው በእኛ የሚተዳደሩ የሆኑ ከቤተሰቦቻችን አካላት ዘካ መስጠት አይቻልም፣ በእኛ የሚተዳደሩ። ስለዚህ እሷ የምታስተዳድራቸው ከሆነ በወርም ሆነ በሳምንት ተቆራጭ እያደረገችላቸው በዛ የሚተዳደሩ ከሆነ ለነሱ ዘካ መስጠት አይፈቀድላትም። ናም እህት ወንድሞቻም ቢሆኑ ማለት ነው፣ አንድ ቤት እየኖሩ ከእናቶቻቸው ጋር በእሷ ተቆራጭ ከሆነ የሚተዳደሩት ዘካ መስጠት ለነሱ አይቻልም። ሁለተኛ ዘካ መስጠት የማይቻለው እናትና አባት በእኛ ተዳደሩ አልተዳደሩ፣ በማንኛውም ጊዜ ወላጆች ዘካ አይሰጣቸውም። ምክንያቱም ከተቸገሩ መርዳት ዋጅብ ስለሆነ። ከዛ በዘለለ ወንድምና እህት፣ አጎቶችና እንደዚሁም አክስቶች፣ አጎት ልጆች በአጠቃላይ ዘካ ይገባቸዋል። በራሳቸው የሚተዳደሩና ነዓም የተቸገሩ ከሆነ ነዓም ዘካ ይሰጣቸዋል። መርሐባ አንተም ግልጽ ነው ይመስለኛል። ሲሃም እትፈደኝ። ሲሃም ኦኬ። ሲሃም ከሌለች ጋላክሲ S8 እንግዲህ እኔ እንደዛ ነው የሚታየኝ ተርታው። ሲሃም ከሌለች ጋላክሲ S8
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ይሆናለሁ ዩኑስ አንተ አይደለህ አንተ ስማ አለ አንተ ታችነ አላህ ባረከላሁ ፊክ። ኦኬ ሲሃምም ከሌለች ጋላክሲ S8 ሚሊዮን ከሌለች ሀገር 11 ኦ ሀጀር ሰላም አለይኩም ወራህመቱላሂ ወበረካቱ ሸኽና። ወአለይኩም ሰላም ወራህመቱላሂ ወበረካቱ ሸኽ እየሰማሽ ነው? እሺ ተፈደይ ሲሃም ራቅ ብዬ ናፋን የኔ ጥያቄ ሸር አሁን የዘካ ብር ሀገር ቤት ባንክ ቤት ይኖረናል እና ከዛ በየአመቱ እናወጣለን፣ ግን እጃችን ላይ የተወሰነ ገንዘብ አሁን 1000 ምናምን ቢኖር እሱን ዘካ ይወጣበታል አመት ሳይሞላ? እዚህ 1000 ብር ቢኖረን እዛ አሁን ይኖረናል በየአመቱ እናወጣው እዛ አመት የተቀመ አመት ሲሞላ በየአመቱ እናወጣው ማለት ነው። ግን ያኔ ስናወጣው እዚ እጃችን ላይ 1000 የተወሰነ ምን ተቀምበት ይኖርልና እሱንም አስበን ነው እናወጣው ወይስ ባንክ ያለውን ብቻ ነው? ኦኬ ሸክ የታችን ምንድነው የምትለው? ባንክ ኢትዮጵያም ይመስል እንግዲህ የኢትዮጵያ ገንዘብ ይኖርልና በአመት ይሄን ያልዘካ ብለን ያስቀመጥነው ነገር አለ። እዚ ደግሞ ያዘካ በሚወጣ ጊዜ የምንጠቃቀምበት የሆነ ገንዘብ አለ 1000ም 2000ም። እንግዲህ ምናልባት ያን ነገር እዛ ካለው ላይ ዘካ ስናወጣ እዚህ ያለውንም አብረን ሂሳቤ ውስጥ አድርገን ደምረን ነው የምናወጣው ወይስ ኦሬዲ እዛ ለዘካ ተብሎ ቁጥሩ ተሐድዶ ከተቀመጠው ነገር ላይ ነው የምናወጣው? بسم الله الرحمن الرحيم نعم سلامتم شيخ عبد العزيز نجر او صوت نبر وسلي ايه نجر فرع لو فرع دم عصلون يكترال ويبال ابوال الله يا دمو نعم بامته يالن سانتين باتكالاي نو من دمرو سلازي الزام يالو زيم يالو ተደምሮ ያለው በአመቱ ይወጣል ማለት ነው። ስለዚህ ለዘካ ብለን እናስቀምጣው ብር የለም። ብሩ በእጃችን ያ የተቀመጠው በእጃችን ያለው ሁሉ ንብረት ስለሆነ ሁሉ ዘካ ይወጣበታል። ጋላክሲ ሀገር ሙስጠፋ 3 ሰው በተፈታ ይታየኛል። ጋላክሲ ያለ አይመስለኝም ወይ ያለች አይመስለኝም። ሀጀር 11 السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته እስኪ ምናልባት ከርሱም ወጥቼም እንደሆነ አላቅም እኔ ዘካተል ፍጥሪን በሚመለከት ነው። አሁንኛ አብሮን በሚኖሩ ሰዎችን ለሚኖሩ ሰዎችና ለልጆቻችን ዘካተል ፍጥሪን ከፍላለን። እነዚህ ልጆች የራሳቸው ንብረት ኑሯቸው መክፈል እስከሚችሉ ድረስ ነው ምናወጣው ወይስ ስለወለድናቸው ብቻ እስከመጨረሻው ድረስ እናወጣለን ዘካተል ፍጥር? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን አህመድ ምለው ከዘካተል ማል ወደ ዘካተል ፍጥር ተዘለው ዘካተል ፍጥር ያው በስራችን ብላሉ ሰዎች ሁሉ እናወጣለንና ልጆቻችን ንብረት ቢኖራቸውም እኛንን እናወጣው ወይ ወደፊትም ራሳቸውን ችለው እንትን ቢሉ እኛ ወላጆች ስለሆነ ነው እናወጣው ወይስ ራሳቸውን ሲችሉ ከኛ ላይ ይሰቅጣል? نعم بسم الله الرحمن الرحيم زكاة الفطر واجب ميهونو باستداداري لينو سلازي نزالي جوج اولاي جوشاچو نزاهون راساچو ماستدادار مجلو باتكزي لاي سيوان بان واجبو كولاي جوش ورده. نعم غالاكسي عالش ورع الله اوكي مصطفى تفضل. السلام عليكم ورحمة الله وبركاته. يعني تياكي بمواكم قونا على موك زكاة ساواتا عندامت ويقولتامت يقويسو كفارا اللووي كفارا كاللو انديت نو عند تياكي ولتن يو تياكي دمو زكاة لمسكي دمسري عمستة تيكالا اللوينو شكرا عندماتشن مصطفى من دنميلو አንድ ሰው በተለያየ ምክንያት ያው ዘካ ሳይሰጥ አንድ አመት ወይ ሁለት አመት ካለፈው ሸሪዓዊ የሆነ ምክንያት ሳይኖረው ማለት ነው ከፋራ አለበት ወይ? ከፋራ አለበት እስካልን ምንድነው ከፋራው የሚለው። ሁለተኛው ደግሞ የዘካ ገንዘብን በቀጥታ ለድሆች ከመስጠት በተለየ መስጂድ ወይ ሰላት ነገር መስጠት ይችላል ወይ?
የመጀመሪያው አንድ ሰው ዘካ ሳይሰጥ ሸሪዓው የሆነ ውድር ሳይኖረው ማለት ነው አመትም ሁለት አመትም ሳይሰጥ አለፈው ግን ከዛ በኋላ መስጠት በሚፈልግ ጊዜ ያንን ያለበትን ነገር ብቻ መስጠት ነው ወይስ ተጨማሪ ከፋራ አለው ከፋራ ካለው ደግሞ ምንድነው የሚያደርገው ከፋራው ምንድነው ሁለተኛው ደግሞ የዘካን ገንዘብ ለመስጂድ መስሪያነት መዋል ይችላል ወመስጠት ይችላል بسم الله الرحمن الرحيم السلام عليكم ورحمه الله وبركاته يا لجل مرات يا كاسول كتو عند سو زكاه بجزو ساوتا كاسالفه بس لاي زكاه كما وطات اسقدم لو توبه يسفلغال بياندا المسلم مكنياتهم المسكينين نو يتبدلوا بهذا الساعات معناتنو አጣቸው ወደዚያቸው ወደዚያ አልተሰጣቸው ስለዚህ ተውበት እና ተውፋር ማብዛት ያስፈልጋል ከዛ በዘለለ ደግሞ ያው ያለበትን ዘካ ለዛ ማውጣት ነው እንጂ ሌላ ከፋራ የለበት ሁለተኛው ጥያቄ አስመልክቶ ነው የዘካን ገንዘብ ለመስጂድ መስሪያነት መስጠት ይቻላል ያው ዘካ ገንዘብ ለገንዘብ ለመስጂድ መስሪያ አይሆንም ናም እዛ የዘካ ዋጅብ የሚሆንባቸው አካላት ሲወሳ ወፊ ሰቢልላህ ይላል ፊ ሰቢልላህ የሚለው ሰፊ ቃል ቢሆንም ግን ዑለማዎች የገደቡት በጂሃድ ዘመቻን ማዘጋጀት እና ጦረኞችን የሚያስፈልጋቸውን ቁሶችን መግዛት አስመልክቶ ነው መርሐባ አሚን ትፈድል ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ የኔ ጥያቄ ያሁን የመጨረሻ ከተመለሰው ጋር አንድ የሆነ ኮንሰርን አለ ከዚህ በፊት ይቻላል ብለውን ለመስጊድ ዘካ ሰጥተናልና እሱ እንዴት ነው የሚሆነው ከዛ ደግሞ ሁለተኛ ዘካተል ማል በህልና ዘካተል ፍጥር በህልና በገንዘብ መስጠቱ ላይ እህል ካልተገኘ በገንዘብ ቢሰጥ ይቻላል ወይ የሚለው ነው ሁለተኛ ደግሞ አንድ ሰው የማህበር ቤት ገባ የማህበር ቤት የገባው ሰው ወንድሙ በጊዜው ስለለለው የዘካ ማውጫ ወንድሙ ከፈለለት ብድር ሳይሆን ዝም ብሎ ከፈለለት እንደዛ ይቻላል ወይ እነዚህ እንትኖች ሸክ አሚን ምንድነው የመጀመሪያው ነገር ካሁን ቀደም የዘካን ገንዘብ ለመስጂድ መስሪያነት ይበቃል የሚል ነገር ተነግሮን ገንዘባችንን ለዛ ሰጥተን ነበር ስለዚህ የኛ ጉዳይ ምንድነው የሚሆነው ነው ሁለተኛው ዘካተል ፍጥርን በተመለከተ እህል መስጠት ነው ያለበትና ነገር ግን እህል በማይገኝባቸው ሰርካምስታንሶች ገንዘብ መስጠት ዘካተል ፍጥሩን ያብቃቃናል ወይ እህል ከመስጠት ጋር ከመስጠት ይልቅ ማለት ነው ስለሌለ ሶስተኛው አንድ ሰው በቤት በጋራ ይሰራሉ ነው ያልከኛ ምን ተዛስቼ ካልሆነ እና ወንድም ማህበር ቤት ገባ ይሄ ማህበር ቤት ሊኖርበት ሳይሆን ለተርፍ ነው ሊሆን ይችላል በቃ ይሁን ማህበር ቤት ጋር ብቻ ኖርበታሉ አይነት አሳብ አይደለም ግን ሰውየው ከገባ በኋላ ዘካ ማውጣት ፈልጎ የለው ምን ላይ ከዛ ወንድሙ ዝም ብሎ ካለው ነገር ላይ ከዛ በቃ ቤቱ መውጣት አለበት አይደለ ኦኬ ከቤቱ ላይ ኦኬ አዎ የቤቱ መውጣት ስላለበት የለውም በጊዜው ወንድሙ አወጣለት ግን በብድር ሳይሆን ዝም ብሎ ነው ያወጣለት ይቻላል ወይ ኦኬ ስለዚህ አንድ ሰው ለሌላ ሰው ዘካ ማውጣት ይችላል ወይ በብድር ሳይሆን አዎ አዎ ኦኬ ሸክ መሐመድ ሶስተኛ ይሄ ነው ምናልባት ሌላ ሰው በኔ ስም ሌላ ሰው ዘካ ሊያወጣልኝ ይችላል ወይ የሚል ነው እሱ ምሰራው የዚህ ጋራ ቤት እንትን ነበር ስለዚህ ወንድምየው ያወጣለው ብሎ እሱ ወንድምየው ዘካ አወጣለት ስለዚህ ከዚህ ሰው ላይ ሰቅጦለታል ወይ ለሱ መመለስ አለበት ምንድነው ህግሙ ሶስት ናቸው እነዚህ ኦኬ መጨረሻው ብቻ ላስተውስኩት ሶስቱ ኢንሻአላህ የመጀመሪያው ለዘካተል ማል ለመስጂድ መስሪያነት ይበቃል ተብሎ ተነግሮን ለዛ አውለናል ካሁን ቀደም ሰጥተናል ስለዚህ ምንድነው የዛ ነገር ህግሙ ምንድነው ልንመልሰው የሚቻል ነገር አለም ዘካ አላወጣችሁም ያስብለናል ወይ ነው ሁለተኛው ዘካተል ፍጥርን በተመለከተ ከእህል ይልቅ ጥሬ ገንዘብ በሌለ እህሎች በሌሉ ጊዜ ጥሬ ገንዘብ መስጠታችን ያብቃቃል ወይ ሶስተኛው እንደሰማው
نعم زكاة الفطر لمسجد تنيتو تسطو يعني تنيتو هنا لا زكاة الفطر نو زكاة المال زكاة المال نو لمسجد مصري يعني. نعم من الوقت بتساسة تفتوها كوانا يا سو لأنه بلو نيتو سكستة درس الله يعني يوم المكبر الناس نعم سيزي أو ستة ما يبالم نعم اجتهادوشنا يا علماوش أقوال بيجيزيو كهويتاوش أنصار كما رجاوش مقربنا مراك أنصار يا ولي الله يجلال كأير جلال يا أمانجن بسمعو لالله برسكاوة تدرس نعم الله سبحانه وتعالى يوم المكبلو زكاة الفطر ببر موتات أجلم سلزي ب مجبنا بغني النبات نبي عليه الصلاة والسلام عندهم الجوز صاعا من شعير وصاعا من تمر صاعا من زبيب جالوت نعم صاع كتمرنا كزبيبنا كهلوج نويعلوت نبي عليه الصلاة والسلام لقيزيو قنزم مستدتش عن نبارا قن اهلنو مستدت عن نبات يعلوت نبي عليه الصلاة والسلام سلزي بقنزم اي مكان ሶስተኛው ጥያቄ አስመልክቶ ነበር አንድ ሰው ለሌላ ሰው ዘካ ቢያወጣ نعم አንድ ወንድሙ ዘካ ቢያወጣለት ኢንሻአላህ ይበቃለታል نعم ለያቸው አለይሂ ሰላቱ ሰላም ለአባስ አውጥተዋል የሚዘገባለ ኢንሻአላህ ይበቃለታል መመለስ ግዴታ አይሆንበት نعم ያ ሰው ያወጣለት ለምንድነው እንዴ እንዴ ጥያቄው ላይ ተወሰው አብሩ ሾራካ ስለሆነ ነው አይደለ ወንድሙ ነው በብድር መልኩም አይደለም ግን خلاص እኔ ዘንድሮ እኔ ዘካውጣላለሁ ብሎ አወጣል ኢንሻአላህ ይበቃለታል ስለዚህ መመለስ አይጠበቅበትም ዘካ ስለሆነ የነብስ ወከፍ ነው ብሎ ማውጣት ተሱ አይጠበቅም አሚን አይ ቲንክ ግልጽ ነው ካልሆነ ተመለሳል ዩኑስ ትፈደን السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته يا አንደኛው ተመለሷል ሁለት ጥያቄዎች አለኝ አንደኛው ስለ እቆብ ጉዳይ ነው እቆብ ለምሳሌ አንድ ሰው አመት አልሞላውን ግን ያን ያው ወሰደ ግን ያን እንግዲህ ካመት ያው ሁለተኛ ሶስተኛ ቢሆን ቢወስደው ከዛ ላይ አሁን ማውጣት ይችላል ወይ የሚለው ነው ሁለተኛው ጥያቄ ደግሞ ወንድም ማን ቤተሰብ ላይ ቤተሰብ ራሳቸው ካልቻ የማይችሉ ከሆነ ለነሱ ዘካ ማውጣት ይቻላል ይቻላል ለምሳሌ ወንድም እናት አባት ማን ወንድም አባት ወይም ደግሞ ወንድሞች ወንድሞች ራሳቸው የማይችል ከሆነ አንድ ጥያቄ ደግሞ ሶስተኛው ደግሞ ወንድ ማነው በባለፈው አመት ያው በየዘካብር በእንት ነው የሆነ እንደስ ጋፈረ ዳ ነገር ሆኖ ነው የተሰጣቸውና ያን ነገር ይበቃ በዘካብር ምን ሆኖ እንትና አለ አይደል ስጋ እንትን አድርጎ ለዛ ነው የተካፈለው ዘካተል ማሉን ቆይ ዘካተል ማል ሳይሆን በዘካ እኮ ይሄ ዘካ ሁለት ነው ዘካተል ማል በገንዘብ የሚሰጠው ከገንዘብ የሚወጣው ወይስ ዘካተል ፍጥር ነው ዘካተል ማል ዘካተል ማል ዘካተል ማሉ በስጋ ተሰጠ አ ያን ነገር ይበቃል ወይ አይበቃን ከተባለስ ከፋራውስ ምንድነው ከፋራካል مرحبا ኢንሻአላህ ወንድሞች እህቶች ሰዓታችን በጣም እየሄደ ነው ካሁን በኋላ እጅ ባታውጡ ጥሩ ነው እጅ የተውጡትን ቶሎ ጨርሰን ለሚሄድን ሞክራለን በቀጣይ ትምርት መድረኮችም ያው ይሄ የዘካ ጉዳይ ሰፊ እንትን ስለሆነ ኢንሻአላህ እንቀጥላለን ሼክ መሐመድ ዩኑስ ጥያቄ 2 3 ናቸው እንግዲህ በደም ተረድቼ ከሆነ አንደኛው እቁብን በተመለከተ እቁብ ገብቶ ሁለተኛ ሶስተኛ ወሰደ ግን እቁቡ አመት የሚቆይ ሊሆን ይችላል ከዛ በላይ ስለዚህ ገንዘቡ ገና ሐውል ሳይመጣ መስጠት ይጠበቅበታል ወይ ከዛ ገንዘብ የሚል ነው ሁለተኛው ራሳቸውን የማይችሉ የቤተሰብ አካሎች ካሉ ወንድም እህትም ይሁን ማንኛውም ነው ያለው ሙጥለቅ በሆነ መልኩ ማንኛውም የቤተሰብ አካል ራሱን ካልቻሉ ዘካ ልንሰጣቸው እንችላለን ወይ ነው ሶስተኛው ዘካተል ማልን በስጋ ተቀይሮ ስጋ የተሰጠው ሰው አለ ስለዚህ ገንዘቡስ ስጋ ተገዝቶበት ስጋው ተሰጥቷል
ያ ማይበቃ ከሆነ ያን ማደጋችን ትክክል ካልሆነ ከፋራ አለ ወይ? ከፋራ ካለስ ምን ማድረግ አለብን? نعم لكبيت السواج عقم راسا تشال شالو كهونو راسا تشالو راسا تشال شالو مالت كدمي انصار جنا لجوج موناچو نو ويس انيا ما نچلاچو يميلو نغير توصيل اسفلغوال بنيا متدادرو كهونا زكا واجب يونال سوري زكا يسطاچو نالو ራሳቸው ቻሉ አልቻሉ በእኛም ተዳደሩ ከሆነ ዘካ ይሰጣቸው ምክንያቱም ኦሬዲ ያስተዳደራቸው ስለሆነ ከዛው ጭገን ራሳቸው ይችላል ከቤት ወጥተው ምንድነው ከሆነ ግን ለአም ነሱ ዘካ ይደው በይሰጣቸው አሁን ለታታል ዩኒስ ተረርቷል? አዎ ገብቷል ተረርቻለሁ። አዎ በስጋ የሚለው ላይ ዘካተል ዘካ ለካት አልፈጠር አስመክቶ በእህል ነው ያለበት። አዎ የሱ ጥያቄ አሁን ከዘካተል ማል ጋር ነው። ዘካተል ማልን በስጋ መስጠት ነው ማለት እንሰሳው ገንዘቡን በስጋ ተገዝቶበት ነው? አዎ اوكي نعم زكاه المال هو ያለበት ያው ለዛ ሰው እንደ ሁኔታው ነው ዘካ በመሰረቱ ሆነ ያለበት ያ ሰው ለአመቱ የሚቸገረው ያክል حاجهውን ለአመቱ ሙላት ነው። አንድ ሰው ትንሽ ገቢ ካለው የተወሰነ ጉልበት ካለበት ያ ለአመቱ የሚሆነው ነገር የሚያሟላ ነገር መስጠት ነው የሚያስፈልገው ማለት ነው። ስለዚህ ድንገት አንድ ሰው ተሳስቶ ባልሆነ መንካውት ስለሆነ ኢንሻአላህ አላህ አፉ ይበለው ከፋራ ይለበት ኢንሻአላህ። مرحبا ኤስ ገስት ሚላ ኤስ ለካ ገስት ሁሉም ኮመን ኤስ ሚል ኤስ ሚል ጆታቹ እንድመት ሰላም አለይኩም ይስማል ሰላም አለይኩም ምናልባት ከሩስ ወጥቼ ከሆነ እንግዲህ አፍበሉኝ። የኔ ጥያቄ አባቴን ሀጅ ለማስደረግ ንያ አድርገን ነበር እና አባቴ በህይወት ያለ ንያ አድርገን እሱን ለይቶ በመሃል እሱ ይሞታልና ኦሬዲ ንያው ስላለ በሱ በሱ በ ልጅ ወክልና ተሰጥቶ ሀጅ ማድረግ ይችላል ለሱ ወይስ አይቻለም የሚለው ለማወቅ ነበር። ሰላም አለይኩም። ሰላም ወራህመቱላሂ ወበረካቱ። ሸክናታችን አባቴና አብረን ሀጅ ለማድረግ አባቴ ጋር ነይተን ነበር። ያው ሀጁ ከመከሰቱ በፊት አባቴ ወደ አፍራ ሄደዋል እና ለሳቸው የሳቸውን ሀጅ በወክልና ልጃቸው የሆነ ሰው ሊያደርግ ይችላል ወይ? በወክልና ሀጁ ማስተረግ እንችላለን ወይ? نعم بسم الله الرحمن الرحيم نعم عند سو حج نربت قوته ودمو رمضان سايصوم ببشتا هنا منجدنيا هولو يتوسد كان صوم صوم هنا بتقال اي سايصوم رمضان كان لك بحالا كوته نبياتي عليه الصلاة والسلام بلوال من مات وعليه صوم صام عنه وليه ومن مات عليه وعليه حج حج عنه وليه بلوال نعم صوم إيان لبت ساي صوم يوم وتسكونا كبيت السبو يصوم اللات لازم دمو حج ربت حج سارك الموتى كبيت السبو حج يارب اللات جلاله كبيت السبو كاللو من يوم مسلم خير ساري هو نسو نعم توكلوا بسوسن حاج لا رغلت عمره لا رغلت يشلال ان شاء الله. مرحبا حسن انت نبر كترنيا تفضل حسن حسن تفضل. السلام عليكم. وعليكم السلام ورحمه الله وبركاته. اوكي አንዱ ጥያቄ በርግጥ ተመልሶልኛል ጀዛከላ خير። ሁለተኛው ጥያቄ ሶላተ ላቱራህ በምን ተይደበት ሰዓት አሰጋጃችን
ሶላት አልኡትር ሰግዶ ኦሬዲ አጠናቀቀና ሶላት አልሌል መስጊድ ፈልግ ሶላት አልኡትር መስጊድ አለበት ወይስ እንዴት ነው ይሄ እንዴት ይታያል ኦኬ እሱ ሶላት ዊትር ሰግዶ ጨረሰ ከዛ በኋላ ሶላት አልሌል መስጊድ ፈለገ ስለዚህ ምን ማድረግ አለበት ሶላት አልሌል ለመስጊድ የሳ مرحبا ሸክና አብሽር ወንድማችን ሐሰን አንድ ሰው ተራዊህ ያሰግደን ነበር ኢማም ሆኖ ይመስለኛል ከዛ ዊትርም ሰግዶ ጨረሰ ግን ሶላተ ሌሊት ደግሞ መስገድ ፈለገ ስለዚህ ምን አድርጎ ነው ሶላተ ሌሊት መስገድ የሚችለው ምን ተደረገ ተራዊህ ሶላተ ሌሊት ነው ራሱ ማለት ነው ስለዚህ ሁለተኛ ሶላተ ሌሊት የለም በሸሪዓ ነብያችን አለይሂ ሰላቱ ወሰለም በረመዳን ከረመዳን ወጭ ከአስራ አንድ ረካ በላይ ሰግደው አቁም ትላለች አኢሻ ረዲየላሁ ተዓላ አንሃ ተጨማሪ ነዋፊል ለቅ የሆኑ ሱናዎች ስጁድ ማብዛት ፈልጎ መስገድ ከፈለገ እስከ ፈጅር መስገድ ይችላል ስለዚህ ከዊትር በኋላ ሌላ ነገር መጨመር አያስፈልግም ቀጥታ ሌላውን ሶላት መቀጠል ይችላል አዎ ሱናዎች መስገድ ይችላል እንደፈለገ ዊትር መስገዱ ሌላ ሱናዎች እንዳይሰግድ አይከለክለውም ታይከለክለው يعني خلاف بنوربتن ان شاء الله يكلكلو لا مرحبا قطاي هواي ميت 10 لايت دي تارجي بتكل ترچو كون انتنون علاقم سمو H U A W E I ميت 10 لايت ኦኬ ከሌላችሁ አብደላ ኦኬ ሶሪ ስታዝ ሰላም አለይኩም ኦኬ ኦኬ ሰላም አለይኩም ስታዝ የኔ ጥያቄ ሪጋርዲንግ የልጆች ሴቪንግ 18 አመት ሲሞላቸው ነው ይከፍላሉ ያለው ስታዝ እሱ 18 አመት ሲሞላቸው ገንዘቡ በእጃቸው ሲገባ ፎር ኤግዛምፕል 5000 ሚሊዮን 10000 ሚሊዮን ያንን ገንዘብ ነው ካልኩሌት አድርገው የሚከፍሉት ወይስ ኦል ይር ሴቭ የተደረገውን ነው ካልኩሌት የሚያደርጉት እሱ ነገር ቢብራራ ድን ቢየረ ደጻፈላው ኸይር ጥያቄ ግልጽና ይመስለኛል እስቲ ፎርዋርድ ላደርገውና ትክክል ካላረኩት ኢንቮልቭ ታደርጋለሽ ኦራይት ሸክና በዚህ የልጆች ሴቪንግ ጉዳይ በተመለከተ ነው ባለፈው ለምሳሌ ይሄ ሴቪንጉን ማውጣት የማይቻልባቸው ሁኔታዎች አሉ ለምሳሌ ከልጆቹ ገንዘብ ዳይሬክትሊ ነው የሚገባው 18 አመት ካልሞላቸው ገንዘቡ ማውጣት አይቻልም የማይቻልባቸው ሁኔታዎች አሉ የሚል ነገር ነበር አንደኛ እሱ ነው ከቻሉ ቀደም በነገርከን መሰረት እድሜ ሸርጥ ስላልሆነ ገንዘቡ ማውጣት ከተቻለ በየአመቱ ዘካ የሚወጅበት ከደረሰ ንሳቡ ከደረሰ ማውጣት ይተበቅባቸዋል ካልቻሉ ግን 18 ሆነው ያን ገንዘብ አክሰስ ማድረግ ሲችሉ ከዛን ጊዜ ከመጀመሪያው ጀምሮ ያለውን ደምረው ነው ወይ ማውጣት ያለባቸው የሚለው እቴ እንደዚህ ከሆነ ምልክት ይስ ያስ ጀዛ ከላው ኸይራን በደንብ አብራስተው አለ ሸክ መሐመድ ትፈደልልኝ አናም ንሳብ ከሞላበት ጊዜ ጀምሮ ያለው ገንዘብ ማለት ከልጅነታቸው ሳይሆን ንሳብ የሞላበት እድሜያቸው ስንት አመት ሲደርሱ ነው ያ እንግዲህ በየሳምንቱ ሆነ በየወሩ የሚገባው ገንዘብ ካልኩሌት ተደርጎ በስንት አመት በስንት እድሜያቸው ላይ ንሳብ ደረሰ ከዛ ንሳብ ጀምሮ ያለው እስከ 18 አመታቸው አክሰስ ያደርጉ ያለው ጊዜ አው ካልኩሌት ተደርጎ ይሰጣል አብደላ ተፈደል አሰላሙ አለይኩም ኡስታዝ አይኔ ጥያቄ አንደኛ አንድ የስኳር ታማሚ ወይ በሽተኛ ሰው ቢኖርና ጾም መጾም ማይችል ቢሆን እና ጾሙን ያው ከፋራ ስላለው ደሃ ምናም ማብላት ይኖርበታልና እሱም መከፈል የማይችል ከሆነ ልጆቹ የሱን ከፋራ መከፈል ይችላል ወይ ነው የመጀመሪያው ጥያቄ ሁለተኛው ጥያቄ ደግሞ እንትን ዘካ ሲወጣ በወርቅ 80 ግራም ወይ 85 ግራም ነው እርግጠኛ አይደለም ብቻ አሁን ለምሳሌ እዚያ ሀገር በዚያ ሀገር ጎልድ ሂሳብ ነው የሚታሰበው ወይስ በኢትዮጵያ ጎልድ ሂሳብ እዚያ ሀገር የሚኖር ሰው አሁን ኢትዮጵያ ቢልከውና ገንዘቡን እንትን ቢል ማለት ነው ዘካ ቢያወጣበት በየትኛው የወርቅ ሂሳብ ነው የሚታሰበው ማለት ነው እና ሶስተኛው ጥያቄ ደግሞ ምንድነው የሚለው
እንትን አንድ ሰው ለምሳሌ ቤት መሬት ይገዛል ኢትዮጵያ መሬት ይገዛው ሁለት መሬት ይገዛውና ሁለት መሬት ይኖረውና አንዱን ያው ንያው መሬቱን ለማሰራት ነው አንዱን የገዛው አንደኛውም ቤት ለማሰራት ገዝቶት ገና አላሰራውም ማለት ነው እና መሬቱ ግን ሁለቱም አለ እና እንዴት ነው እዚህ ላይ ዘካ ይወጅብበታል ወይ ነው አብደላ ስማኝና በትክክል ካላስቀመጥኩኝ እየተደግመዋል ሸክ መሐመድ የመጀመሪያው ጥያቄ አንድ ሰው በበሽታ ወይም በሌሎች ምክንያቶች ሸሪዓዊ በሆኑ ምክንያቶች መጾም የማይችልበት ሁኔታ አለ በዛ መልኩ ቅድም ስታነሳም እንደነበረ ያው ከፋራ ይኖረዋል ሰውየው ግን አቅም የሌለው እንደሆነ ያን ነገር ለማድረግ ልጆቹ ያንን ሊያደርጉ ይችላል ወይ ሌላ ሰው ያን ሊያደርግለት ይችላል ወይ የሚለው ሁለተኛው ዘካ ኒሳብ የሚሆነው 85 ግራም ከሆነ ያ 85 ግራም እንግዲህ የወርቅ ሽያጭ በየተለያየ ቦታ የተለያየ ዋጋ ነው ያለው ስለዚህ እምናወጣበት ለምሳሌ እዚህ ያለን ሰዎች የዚህ ሀገር የወርቅን ዋጋ ነው ይዘን የምንነሳው ወይንስ የምንሰጠው ደግሞ ኢትዮጵያ የሆነ እንደሆነ ኢትዮጵያ ያለውን የወርቅ ሽያጭ ተመን ይዘን ነው የምንነሳው የሚል ነው ሶስተኛው አንድ ሰው ሁለት መሬቶች ካለው አንዱን መሬት ሊሰራው ነው የሚፈልገው እንግዲህ ሊሰራ ሊኖርበት ይመስለኛል ካልተሳሳትኩኝ አንደኛው ግን ምናልባት በስራነት መልኩ ወይ ሊሸጠው ይችላል ወይ ሰርቶ ሊሸጥበት በዚህ መልኩ አስቦ ያዛቸው ሁለት መሬቶች ካሉ እነዚህ ላይ የዘካው ሁኔታ ምን ይመስላል አብደላ ትክክል ነህ አብደላ ጥያቄዎች ትክክል ናቸው ሰላም አለይኩም አው ትክክል ነህ የሶስተኛው ቄ ኦኬ ትረምልኛል የመጀመሪያው ቲም ሸክ መሐመድ አብደላ የጥያቄውን ሊያስተካክል ነው መሰል አብደላ ተፈደለ አንዱ ቤት ያው ድምጽ ይቆራረጣል አብደላ ተመለሰ ከኢትዮጵያ ስለዚህ እዛን ይገስቶ አብደላ ድምጽ አንዱ መሬት ንያው ያው ኦኬ አይሰማም አዎ ምንድነው ሁለቱ መሬቶች ላይ ምንም እየተሰማኝ አይደል ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ኦኬ ሸክ መሐመድ ሁለቱ መልሳቸውና እንመለስበት ኔትወርኩ ጥሩ አይደለም መሰለኝ የመጀመሪያ ሰላም አለይኩም ይስማል ወአለይኩም ሰላም ወራህመቱላሂ ወበረካቱ አብደላ ሁለቱን ይመልሳቸውና ተመለሰ ማይክ ትይዛለህ አንደኛው ከፋራ ነው ሸክ መሐመድ ሌላ ሰው ልጆች ቢያወጡለት የሚል ሁለተኛው ወርቁ ቤትኛው ተመን በሚናወጣበት ሀገር ወይ በሚንጸጥበት ሀገር የወርቅ ተመን ነው መከድ ያለበት የሚል የመጀመሪያው ጥያቄ እንትን ከፋራ ነው ወይስ ከፋራ ስለሚለበት መጾም ልጆቹ ይጾሙለት ነው ኖ ከፋራ አለ ሰውየው ግን ወይ በበሽታ ሰበብ ወይ በእድሜ መክፋት ሰበብ መጾም አይችልም ስለዚህ ያንን መክፈል ደግሞ አቅም የለው ስለዚህ ልጆቹ ያን ሊከፍሉለት ይችላሉ ወይ ነው ከፋራ ናም ከፋራ በመሰረቱ ዋጅብ አይደለም ብለናል በመሰረቱ ዋጅብ ካልሆነ ደግሞ ዋጅብ ያልሆነ ነገር እንኳን ሳይችል ቀርቶ ችሎም ዋጅብ ካልሆነበት እንዴት ሌላ ሰው ወጅብበታል ስለዚህ አይወጅብበትም በመሰረቱ ስለዚህ ማውጣቱም ቢኖር አhttpታ ቢኖርና አቅም ቢኖረውም አይወጅብበትም ከፋራ ወጅብ አይደለም ግን ካላደረኩኝ ከፋራ ካል ያው እነዛ ዑለማዎች ለያንዳንዱ ከማብላት አለበት ብለው የሚሉ ዑለማዎች ፈትዋ ከተላለው ካለ ያ ሰው የራሱ መብት ነው እንደዛ ከሆነም አቅም የለውም ለማውጣት ከፋራ ማውጣት አይችልም መጾምም አይችልም በዛ መዛብ ቃል ይሄድ ቢል አቅም ሁለቱም አቅም የለው ስለዚህ ሌላ ሶስተኛ ሰው መቸገር አያስፈልገው ማለት ነው እናም ግን ከፋራ ካለበት ዋጅብ የሆነ ከፋራ ካለበት ለምሳሌ የመሐላ ከፋራ አንድ ነገር ምሮ መሐላው ከሰበረ ወይም ደግሞ ስለት ካለበት የስለት ከፋራ ካለበት የመሳሰሉት አዎ ቤተሰቦቹ ሊያወጡለት ይችላሉ ከፋራ ናም ከፋራዎች አንዱ ሰዎች ሊተኩና እንደዚሁም ወኪል መሆን የሚችሉበት አንዱ ዒባዳ ምንድነው ከፋራ ነው የዘካው ገንዘብ አስመልክቶ ባለህበት ሀገር ገንዘብ ነው የምትተምነው ዘካህን ከዛ በኋላ ከዛ ባለህበት ሀገር ገንዘብ ተምነህ ወደ ፈለክበት ሀገር ትልከዋለህ የወርቁስ ተምን ባለህበት ሀገር ባለንበት ሀገር በሚወጣበት ሳይሆን ባለንበት ሀገር ማለት
እዚ ላይ ደግሞ የዘካ ማስተዋወስ ፈልገው በካራት በኩል የወርቅ ካራቶች ይለያያሉ ደረጃቸው መሆን ያለበት በ24 ካራት ነምበር 1 ማለት ነው በሱ ነው መታሰብ ያለበት ናም ማርከላፊክ አብደላ የመጨረሻውን ጥያቄ እስቲ ማይክ ኔትወርክ ተስተካክሎ ከሆነ ሰላም አለይኩም ይስተማላውን ወአለይኩም ሰላም ወራህመቱላህ ኦኬ መጨረሻው ጥያቄ ሁለት ሰው አንድ ሰው ሁለት መሬት ኢትዮጵያ ገዝቶ ቢሆንና አንዱን ያው ለማሰራት ነው አምሽጦ ለማሰራት አንደኛውን ማለት ነው እና ሁለቱም መሬት ግን አልተሰሩም እናም እንዳለ መሬቱ ነው ቁጭ ያለው እና እሱ ላይ እንዴት ነው ዘካም ይወጅብበት ነው ኦኬ ስለዚህ አንዱን መሬት የገዛው ሁለተኛው እሱን ሽጦ ሌላኛውን የገዛው መሬት ለመስሪያ አለት ነው ያው ለዛ ነው ንያው እንደዛ ነው ኦኬ ሼክ መሐመድ አንድ ሰው ሁለት መሬት ገዛ ንያው አንዱን መሬት ሽጦ በሱ ገንዘብ ሌላኛውን መሬቱን መስራት ነው አብደላ ያ ስራ ግን ለንግድ ነው ወይስ